እኔ ልጆችን በዋጥኳቸው ነው ያልኩት። ምን ባልሁለት ኩን ያልኩት እንደዚህ ምጨንቀኝ አይመስለኝም። እኔ እንጃ ማሙ ከባር ነው መፈጠራችንን እስከ መጥላት ደርሰናል ማለት የእናቶቹን በጣም ያሳዝናል። ክብር ከንቲባው እባክ እንደ ሀገር ወዳድ እንደ በቀንደው እንደ ግለሰብ ቶ እንደ ሰው ህመሙን እንዲጋባብ እንፈልጋለን። አለት የጠጠረ መከራ የገጠማቸው በእኛ ይደረሰ በማንም አይድረስ ብለው ከፊት ሲቀድሙ ስቃይ የበዛባቸው እናቶች በሆዳቸው አመቀው ያዙትን በልጆቻቸው ላይ የደረሰውን የወገን ያለ ያሉበትን የህይወት ገጽታ በከፊል ገልጠው ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ በተሰኘው ማህበር አባላት ለሆኑት የኪነ ጥበብ ባለሙያዎች ቢያሳዩ ቤቱ በእንባ ተሞላ። ቁስለኛልን እኛልን ቁስለኛ ያማጥንበት የሰው ቤት ትርፍራፊ ለቅም ያምጥች ያበላሁት ልጄ ነው። በሚት አልጋ ሰርተኝ ተነጎጥቼ ማወጣው ገብታችሁ ታዩታላችሁ። ህግዳየ ምን ማውራው ምናገሩም የለም። እኔ ወቁልኝ ምበላው ምጠጣው ስጡኝ አይደለም በእኛ ይብቃ እስቲ በእኛ ይብቃ ነው። የሷ ልጅ ያማኔል መድኃኒት ነው የሚወስደው ያማኔል ክኒን ነው የተዘዘለት። የሷ ልጅ ማናየን ማን ጎበየን የክምና ነጻ ክኒን ያወጣው ሰው ነኝ አቋርጬ ያለው። ይሄው የሸንደንበት አለ ሂዶም ያመጣ ሰው ካለ በላስቲክ ነው ማስተኛ ፓምፐርሳስ ባምፐርሳይ ተሰጥኝ ያለኝ ተፈረደ። ምንም ምናገረው ማወራው የለኝ በሽተኛ ሆንኩኝ ደም ግፊት ያዘኝ። ግልጀስ ትምርት አጥቶ ሌላ ትምርት ቤት ነው የሚማረው አጋለጠሽ ተብዬ እኔ ጉለሌ ላይ እኔ ልጅ አይማርም የኔ ልጅ ጉለሌ ላይ አይማርም የሌሎች ግን ጉለሌ ላይ ይማራሉ። ለምን ለምን ዘመድ ጋይ ዘመድ ሸሻቸው ጎረቤት ሸሻቸው እነዛ ልጆች ነው ወይ ልጆቻችን የተቀላቀለ እየተባሉ ዘመድ ሲሄዱ እነዛ ልጆች ብለው ነው ፊት የነሳቸው። አወቁ አንዳንድ ዋ ነው የሚያውቁ ሽንሽንት ብለው ሲሸት ተሸታለህ ብለው እየተነገረው አላህ መላለው ይሄም ያመጣብን በእኛ ነው። በእኛ ይብቃ አንዴ ተበላሽቷል በእኛ ይብቃ። የኛ ኃጢያት ነው ይሄ የመጣ የበሽታ የመጣ የኛ ኃጢያት ነው የማንም አይደለ። ያንተ ቁስል እኔ ብለው አንታከምም አንድንም ሰሳን ሆንም እንሸራረፋለን። ለምን ልጆቻቸው ተደጋጋሚ የግብረ ሰዶም ጥቃት በ19 ዓመት ወጣት የሰፈር ልጅ ቢደርስባቸው እኚህ እናቶች ይሆነውን ለማወቅ ጊዜ ወስዶባቸዋል። ልጆቹም ተደጋጋሚ ማስፈራሪያ በጥቃት አድራሹ ይሰነዘርባቸው ስለነበር በለጋ እድሜያቸው እንዲሆን ኩለማለት አቅም አላገኙም። አንደኛዋ እናት ልጇ በዚሁ ሳቢያ አፍና አፍንጫው እንዲሁም መቀመጫው ቢቆስልም ነገሩ ይሆናል ብላ ፍጹም አልጠረጠረችም። ወደ ጤና ተቋም ብትወስደውም ጉድፍ ነው ብለው እንደመለሷት ትናገራለች። አፉ ቆስሏል አፍንጫው ቆስሏል ፊንጢጣው ቆስሏል አንተ አልነገረኝም ይሄ መሆን ሐኪም ቤት ስወስተው ጉድፍ ነው አሉ። ሐኪም ቤት ይዤ ሲሄድ ጉድጓድ አለ በዚህ ጉድጓድ እከታቸዋለሁ በዚህ አርዳቸዋለሁ ቤት ሰርተዋል ላስቲክ አንጥፈዋል ከለላ ሰርተዋል ትራሳቸው ድንጋይ አርገዋል ሲያወሩ ሲያማቸው እንትን እንዳይናገሩ ሚደበድበት ፍልጥንጨት ጭንቅላታቸው ላይ አስቀምጠዋል። ካወራችሁ ተተናገራችሁ በዚህ ጉድጓድ ውሃ ነው መከታችሁ ሬሳቸው ወላጅ አያገኝም ሚወጡበት ቦለኬት ፈልፍለዋል አሁንም ታዩታላችሁ። በእንጨት ላይ ነው ቤተሰራ በኮባ ላይ ነው ቤተሰራ ላስቲኩ እኔ ትንሽ ላስቲክ ሰው ሰጥቶኝ በማጥበት ቦታ ያመጣውን ላስቲክ ሰርቆ ወስዶ ነው ንጣፍ ያረገበት። አፉ በስብሰዋል አፍንጫው በስብሰዋል ቂጡ በስብሰዋል ይሄ ያኪን ቤት ወስተው ጉድፍ ነው ነው ያሉኝ። ፍርድ ቤትም ጠይቆኛል ይሄ አፉ እንዲ ሲበሰብስ ምንድነው ብለሻል አለኝ ሲለኝ ጉድፍ ነው ተብዬ መድኃኒት ታዞልኛል አይወስድም። ይሄን እኩይ ተግባር ፈጻሚው የ19 አመቱ ታዳጊ ስለ ልጆቹ ምንም ግድ አይሰጠውምና በተደጋጋሚ ሲጠራቸው ካልመጡ ሰተት ብሎ ቤት ድረስ ገብቶ ይዟቸው ይወጣል ካልሆነም እዛው ቤት ውስጥ ድርጊቱን እንደሚፈጸምባቸው ይቺውና ተናገራለች።
መጨረሻ ግን እኔ ታማሚነኝ ጳውሎስ እጂ ይስመጣ እንደገና እንዴት አልወጣህም ብሎ በቤት ባልጋይ ላይ አርጎታል። ለምን አልወጣህም? ለምንድን ነው የተደበቀው? ምን ሆነ ነው? ገና ደረግምልሃለሁ ብሎ በቤት በስገባ አንሶላ ደም ነው። ከንፈሩ ሁሉ ደም ነው። የሷ ልጅ ጓደኛው ነው አደራ ብዬ ነው አኪም ቤት የሄድኩት። ምንድን ነው ይሄ ደም ስል አፉ ቆስሏል አለኝ። እኔ ይሄ ጉዳይ አላውቅም። ፊንጢጣው ቁስል ነው በፎጣ ነው የምጠርግነው ፈሳሽ ነው የሚያመጣው። ይሄ ማቀው ጉዳይ የለኝም። አኪም ቤት ጉድፍ ነው። መጨረሻው በወሩ የሰፋሁት ፓንት አለ ስፖርት የሚሰራበት ያ ባንተ ፈቀፈቀው መስሎኛል። በሎም የፈገፈጋለሁ በምን ፈገፈጋለሁ። ለካፍሬው ላይ ተደብድቦ እንትን ሲታገለው ተደብድቦ ያ ቆስሏል። ማቀው ጉዳይ የለኝም። የኔ እኮ ወጥቶ አይደለም እኮ በቤት አውጥቶት ነው። ሁለተኛ ደግሞ ተኝቶ ታሞ የፋሲካለት እንደገና ወጣ ሲሉ አልወጣም። እሷ ቤት ሊሄድ ሲለኝ እሺ ሂድ ያመት ባልቃ እኔ ሙስሊም ነኝ ሂድ ብየው ሲሄድ በመንገድ ይዞ በጉድጓድ ከቶ ሲያረገው በትቦ ላይ በማርያም ይዤሃለሁ በመቤቴ ይዤሃለሁ ቆስለዋል በስብሰዋል የኔ አርገኝ እሱ ፋንታ እሱ አታርጎ ፍርድ ቤትም ተናግሯል። የእሷ ልጅ ጓደኛ ናቸው። በመቤቴ ይዤሃለሁ በማርያም ይዤሃለሁ የእሱ ፋንታ እኔ አርገኝ በስብሰዋል ብሎታል። እደረግምለታለሁ ብሎ ሱሬውን ቀዶውን አድርጎታል። ስለ ኢትዮጵያ ዝም አንልም። ትውልድን ከግብረ ሰዶም እንታደግ ማህበር አባላት የሆኑት የኪነ ጥበብ ባለሙያዎችም በሰሙት ጉልበታቸው ዝሎ አቅም አጥተው እንባቸው በአራት ማዕዘን እየወረደ ስሜታቸውን እንዲህ አጋሩ። መፈጠራችንን እስከ መጥላት ደርሰናል ማለት የእናቶቹን በጣም ያሳዝናል። ያው የኑሮ አስቸጋሪነት አለ። ኑሯቸውን ለማሸነፍ ደፋ ቀና ይላሉ። የህፃኖቹ ስቃይ የልጆቻቸው ስቃይ ደግሞ ሌላ ስቃይ ሆኖባቸዋል። ምንድነው ምንድነው በጣም እየተቸገርን ያለነው ግን እናቶች ልጆቻቸው እንዲህ መከራ ውስጥ ሆነው በእኛ ይብቃ ብለው እየወጡ ነው ያሉት። እኔ ልጆቼን በዋጥኳቸው ነው ያልኩት። ምን ባልወለድኩ ነው ያልኩት። እንደዚህ ምጨንቀኝ አይመስለኝም። እኔ እንጃ ህመሙ ከባድ ነው። ሁሉም ሰው ማወቅ አለበት። ነገ እኔ ላይ ደርሶ ቢሆንስ? እንዴ አንድ አካባቢ ውስጥ ሰባት ልጅ በአንድ ሰው ለዚህም በ19 አመት ልጅ። ስለዚህ ማሰብ ያለብን ያ ልጅስ ምን ሆኖ ነው? ምክንያቱም እነዚህ ልጅ የነዚህ ሰባት ልጆችስ እጣ እኔ እንጃ እንደው ፍለፊት እንደኛ እንደው መታቹ ብታዩ ጥሩ ነበር። ህመሙ ከባድ ነው ማለት በቃኛ ለቅሶ የደረሰ ነው የሚመስለው። በቃ ሰው የሞተብን ነው የሚመስለው። ምክንያቱም እንደዚህም አለ እንዴ ሰባቱንም እኮ አበላሽቶ አንድኮ ታሞ አፎም ቆስሎ አሞት አንደኛው የተደፈረው ለኔ ያርገዋለው በማርያም እኔን ዛሬ በሱን ተራ ለኔ ያለው ምንድነው? የት ነን? እኔ የት እንዳለው አላቅም። እኔ ኢትዮጵያ ውስጥ እንዳለው አላቅም። እኔ እንጃ ከጂ እኔ ምንም ልናገር አልችልምና መድኃኒት እንኳን ይዋጡ ነበሩ ተቋርጧል መድኃኒቱ። ምክንያቱም ከባድ ነው። ወተት ያስፈልጋል እንቁላል ያስፈልጋል። ጉበታቸው እየታየ ነው እየታመሙ ነው።
እንዴ አረ በጣም ነው የሚያስጠላው በእውነት። ይሄ ራሱ እንዴት አርጋ ነው ነብስ ቤተሰቦቻቸው ደም ብዛት ሁሉ ነገር በሽተኛ ሆኑ። ከድህነት አለ የልጆቹ ህመም አለ ልጆቹ ለሊት ተነስተው የሚሮጡት ነገር አለ። እነሱን እንዴት አርጋው ነው ሁሉ ነገር እንዴት አርጋው አንድ ላይ አርጉ ሰው እንዴት ይሄ ሁሉ ነገር ባንድ ይደራረብበታል። ይሄንንም ታረጉም ሰዎች እግዚአብሔር ልቦና ይስጣችሁ። እኔ መናገር የምችለው ይሄንን ብቻ ነው። ሩቆንን እንደምንሰማው አይደለም ሩቆን እንደምናዳምጠው አይደለም ትንሽ ጠንከር ያለ ነገር ነው የምንሰማው ነገር። ፍትህ ማግኘቱ ያስደስታል። በአንድ በኩል እዚህ የ12 ዓመት ልጅ ከክፍሉ አንደኛ የምትወጣ ተሸላሚ ተማሪ እናቷን የምታሸልም ተማሪ ተደፍራ አራት ወር ታስሮ በኮሮና ምክንያት የሚወጣበት ሁኔታ አለ። እዚህ ጋር ደግሞ እንጃ አላቅም በቂ ሁና አይሁን አላቅም ግን ቢያንስ ግን ፍትህ ማግኘት በራሱ አንድ ነገር ነው እና በጣም ከባድ ነው። ከፍቱ በላይ ግን የሰማነው ስቶሪ ግን በጣም ያማል ማለት በጣም ያማል። ይሄ ብቻ አይደለም ማለት ይሄ መሆኑ ብቻ ሳይሆን እናቶቹ ሲያጫውቱን ልጆቹን ካላገኘ ደግሞ እንኳን የገዛ ቤታቸው ድረስ እየገባ ማለት በጣም ለመናገር ሁሉ ይከብዳል በጣም ከባድ ነው። ይህ ሁሉ በአዲስ አበባ ከተማ በአንድ መንደር ውስጥ የተፈጸመ ነው። 9 ህፃናትን ሲደፍር የነበረው ታዳጊ እሱም በዚሁ መንገድ እንዲጓዝ ምንድነው ገፊ ምክንያቱ ለሚለው ምላሽ ባይገኝም ከ9 ህፃናት መካከል 2 የት እንደደረሱ አይታወቅም። 7 ህፃናት ላይ ግን በተደጋጋሚ በድብቅ ሲፈጽም የነበረውን ድርጊት በአንድ ዕለት እጅ ከፍንጅ በመያዙ ጉዱ አደባባይ ወጣ። ዳቦ በሻይ ሰጥቻው ወጥቶ ሄዶ እንጀራ ይጋግር ጎረቤት የታማ ግማሹን ብልቶ ግማሹን እንጀራውን ጋግሬ ተጨርሽ መጥቼ ሳየው ልጁ የለም። አንተ ወንድምሽ የት ደና ያልኩት አረ የለም ሊፈልገው ሄዶ ቀረ። ጋግሬ ጨረስኩ በቃ ሳጠብ የእናት አንቺ እንዴ ነገር አስተሊጤ ብድክ ብዬ ሶጣ አራዚ አንተ ምን ትሰራለህ ሰው ጣራ ላይ ነው ያልኩት። አረማዬ እንደዚህ እየሆነ ነው ሲለኝ ምድር ልሁን ሰማይ ልሁን አላውቅም። በዋናው በር ዙር ሁለቱን ማፈፍ አርጉ ወደዛ ወሩሩ ስዘሉ ቤት ሁሉ ገብቶ ምን አባሽ ሰሰራ አየሽኝ እሱ ደንጋይ አነሳ እኔም ደንጋይ አነሳው 5 ፊቴ ነው ያሉት ያ ደንጋይ ማን ላይ ነው የሚያርፈው? የወለደ አንጀት ለማን ነው ያሰውኩት? ለልጆች ነው በቸር ሊያዝሽ እንዲይዘው ማን ይሂድ ላንተም ለኔም ህግ እኩል ነው ያልኩት። ሰር ልጆቹ ከሌ ብለው 9 ልጅ ነው የጠሩት ተፊት ተፊቴ የሚበሩቱ ለሰላለምን ባይ ጉርጓር ስገባ ይሆናል ምራሰው አራታው ወገኖቻችን በእኛ ይብቃ እኔ እንጃ አላቅም። በእኛ ይብቃ ያለችው እናትም ከሌሎች ጎረቤቶቿ ጋር በመሆን ብዙ ስቃይና መከራ ይታለች። ድርጊቱን የሰማች ረቂቅ ወይንም ስንታየው የተባለች የሰፈሩ ነዋሪ ወጣትም በዘፈን ይውጣልኝ ስትል ስንኝ ቋጥራ ዜማ እንዲሰራላት የሄደችበት በሙዚቃ ስራ ውስጥ ያለ እዮብ የተባለ ወጣት የግጥሙ መነሻ እውነተኛ ታሪክ መሆኑን ሲያውቅ ቤተሰቡን ተቀላቀለ። ረቂቅ የምትባል ልጅ ነች የነገረችኝ። በአጋጣሚ እሷ ብቻዋን ሞክራ 17 ዓመት ልጅ ነበረች የዛኔ እና ሞክራ ሲያቅታት የሆነ እኔ ዘፈን ነው የምሰራው እና ግጥም ይዛ መጣች። የሆነ ግጥም እና ዜማ ስራልኝ እና መስፈን እፈልጋለሁ ብላኝ ነው የመጣችው። ሰው ጠቁማት ነው የመጣችው። ሳየው ግጥሙ ያስፈራል። አንዲት ፍሬ ተበላሽታ ከዛፉ ላይ ግንዱ ሊወርቅ ሲንገዳገድ በሩቅ ቢታይ ምን ነው አምላክ ይህን አይቶ ባያሰቃይ ፍርዱን ቢሰጥ ከዛ ሰማይ። ኮረሽ ወይስ ተኮረሽ አንቺ ሀገር ተጠያቂ ማይወረስ ወረሻሉ እንደላቁት ልትልቂ። እንዴ እንደዚህ አይነት ዘፈን ማን ነው የሚሰራልሽ በዚህ ዘመን ላይ ስል በቃ አቃተኝ። በሌላ ብዙ ነገር ሞክሬ አቃተኝ ነው በዚህ እንኳን ከተሰማው ብዬ ነው ስትል ይሄንን የተመለከተ ነው። እኔ ይሄን እዚህ ነገር ውስጥ ገባ ህይወቴን ሪስክ ውስጥ መውሰድ ያለብኝን ሪስክ ወስጄ ነው የገባሁት። ማንም አልነበረም ማንም ያማል። ፍትህ እንዲያገኙ ብዙ ለፋ። የሁሉም ድጋፍ መና ሳይቀር ፍትህ አገኙ። ይህንን ድርጊት ፈጻሚው በተለያየ ክስ መዝገብ 41 ዓመት የእስር ቅጣት ተወሰነበት። ያም ሆኖ ታዲያ የቤተሰቡ እግርም ሆነ ልብ አላረፈም። ለምን? የልጆቻቸው ጤና የተቃወሰባቸው በአካልም ሆነ በስነ ልቦና የተጎዱባቸው እንዲሁም ማህበራዊ ህይወታቸው ምስቅልቅል ያለባቸው ልጆችና ወላጆች አሁንም ይወገን ያለህ ይላሉ። ልጆቻችን ልጅ እንዲሆኑን አግዙን ሲሉም ይማጸናሉ። የሷ ያማኔል ሙሉ ነው የሚወስደው የኔ ግማሽ ተሰንጥቆ ነው 3 አይነት የሚወስደው ፈንገስ በትኖበታል አሉ። ከዝንተኑ ፍሬው ላይ ተቀጥቅጧል ተመቶ ነው ያለው የኔው
ሽንቱን አይቆጣጠር ሽንቱ ነው የሚለቀው። ትምርት ቤት አልገማን ብለው እንቢ ብሎኝ ሌላ አንድ አመት ሌላ ቡድን አግንቼ አንድ አመት የግል አስተማረልኝ። አንደኛ ነው የሚወጣ፣ አሁንም አንደኛ ነው የሚወጣ። ስድስተኛ ክፍል ነው። በትምርት በጣም ጎበዝ ነው። በምን እናሳክም? መድኃኒቱ በምን ንግዛ? ወተቱስ በምን ንግዛ? አይናቸው ቢጫ ሆነ። አቋረጥኩት፣ ተውኩት። ይሄው ሽንቱ አራት አምስት ላስቲክ አስቀምጫለሁ፣ ሂዳችሁ ማየት ትችላላችሁ። በፎጣ ነው ማስተኛ፣ ቂጡ ሳስረው እያለቀሰ። ድህነት እጅና እግራቸውን ሸብቦ ቢይዛቸውም ከባህልም ሆነ ከሃይማኖት ላፈነገጠው ተግባር ግን እጅ ያልሰጡት እነኚህ ጠንካራ እናቶች ትውልድ ይዳን፣ በእኛ ይብቃ፣ በእኛ ልጆች ላይ የተፈጸመ በሌሎች ልጆች እንዳይፈጸም እርስ በርስ እንያያዝ፣ እንረዳዳ ሲሉ ግንባራቸውን ሰጥተው ወደ አደባባይ ወጥተዋል። ወገኔ ተሆናችሁ እስቲ ተጎኔ ቁሙ። በእኛ ይብቃ ነው ሚዲያ የወጣሁት። ያንተ ልጅ የኔ ልጅ ነው። አላህ መላለው። ይሄም ያመጣብን በእኛ ነው። በእኛ ይብቃ። አንዴ ተበላሽተዋል። በእኛ ይብቃ። ለሌሎች አርአያ የሆኑት እኚህ እናቶች የልጆቻቸውን ቁስል ለማከም አሁንም የኢትዮጵያውያንን የደጋግ ልቦችን መልካም ድጋፍ ይፈልጋሉ። አይዟችሁ ልንላቸው፣ ቀዳዳቸውን ልንደፍንላቸው፣ ልጆቻቸው ወደ ተሻለ ጎዳና እንዲገቡ ልናግዛቸው እንደሚገባ የኪነ ጥበብ ባለሙያዎቹ አበክረው ያሳስባሉ። የእያንዳንዳችን ኢትዮጵያ ሕዝብ ግዴታ ነው። በቃ እነዚህ ልጆች ቁም ነገር ላይ ማብቃት ግዴታ ነው። በቃ እኛ እኔ እንደዚህ የሚከብድ አልመሰለኝ። ይቅርታ እኔ እንደዚህ ነገሩ ስገባ ስለ ኢትዮጵያ ዝም አንልም ብለ ስንነሳ እንደዚህ የሚከብድ አልመሰለኝም። ግን እየከበደ እኛ ስንቱን እናደርገዋለን። ግን የምንችለውን እንሞክረዋለን። ግን የኢትዮጵያ ሕዝብ አደራ ባካችሁን፣ እነዚህ ሰባት ሰዎች አንደኛ ሰፈር መለያየት አለባቸው። በቃ ምክንያቱም ሲወጡ ሲገቡ የሚያወሩት ጉዳታቸውን ነው። እንዴት ነው የምንሆነው? እኔ እንደዚህ ያደርገኛል፣ አንተ እንደዚያ መሀል። እነዚህ ልጆች አሁንም እየተሰቃዩ ነው ያሉት። ስለዚህ እነዚህ ሰባት ሰዎች ቤት አግኝተው ትምህርት ቤት አግኝተው በተለያየ ክፍለ ከተማ ቢበተኑ አትሊስት ጭንቅላታቸው ላይ አዳዲስ ነገር ስለሚያዩ በቀልና ውስጣቸውን እንትን የሚያማቸውን ነገር ይተዋል። እንደ 100% ባይተውም የተወሰነ ነገር እንቀርፋለን። እና ባካችሁን ባካችሁን አብረን እንሆን እላለሁ። ማህበረሰቡ ልጆቹን እንዲጠብቅም ጭምር ነው። ምክንያቱም ማህበረሰቡ ልጆቹን ጎረቤት ይተዋል። ሲታመሙ ምንድን ነው ህመሙ እየተባለ ሌላ፣ ቅድም አንድ እናት ሲናገሩ ሰምተናል፣ ፈንገስ ነው ሌላ በሽታ ነው እየተባለ ይታለፋል። ስለዚህ ማህበረሰቡ ልጆቹን ነቅቶ እንዲጠብቅ፣ አስቸጋሪ ሁኔታ ውስጥ ነው ያለ ነው። ልጅ ጎረቤት ተጥሎ የማይኬድበት ሁኔታ ውስጥ ነው ያለ ነው እና ጥንቃቄ እንዲደረግ ህብረተሰቡ ከዚህ በኋላ ልጆቹ ላይ የሚያየውን ነገር ወደ ሕክምናን በመውሰድ ጥንቃቄ እንዲያደርግ። እናት ልጇ ሲደፈር ነው በአካል ደርሳ የተገኘችው። ቅድም ሰምታችኋል። አብሮኝ ፍርድ ቤት ሲንከራተት የነበረው ሰውዬ በህይወት የለም አለች። የልጁ መሰቃየት ሳያንስ አባትየው ሲንከራተት ህይወቱን አጥቶ፣ ይሄ ሁሉ ሰው እየተሰቃየ ነው ያለ። ስለዚህ ማህበረሰቡ እዚህ አካባቢ አንድ መንደር ውስጥ ዘጠኝ ካልን ወጣ ስንል ደግሞ ምንድን ነው እየተስፋፋ ያለው? ምንድን ነው እየሆነ ያለ? ስለዚህ ሁሉም ሰው እየሸፋፈን ነው የምናልፈው ነገር ሳይሆን ነቅቶ ልጆቹን ይጠብቅ። ትልቁ ነገር ምንድን ነው? ሰዎች መቼም ሲነካን ነው ምንም ነገር መሆን የሚችለው። እንግዲህ ከተማችን ላይ በአንድም በሌላም መልኩ በርካታ በጎ ሰዎች ቢኖሩም በዚህ አይነት መልኩ ደግሞ እንደዚህ ጸያፍ ነገር የሚያደርጉ በርካታ ግለሰቦች አሉ። እነዚህ እናቶች ልጆቻቸው መጠቃታቸው ወይም መደፈራቸው ሳያንስ ደግሞ እንደገና ልጆቻቸው ትምህርት እንዳያገኙ ከማህበራዊ ህይወት እንዲገደሉ ጫና፣ ድብደባ፣ ማስፈራሪያ፣ ዛቻ፣ የተለያዩ ነገሮች እየደረሱባቸው ናቸው ያሉት፣ የሚያሙ ነገሮች። ስለዚህ ካለው ነገር አንጻር ሸዊትም ብለዋለች፣ እኔም ደግም ይለዋለሁ። እባካችሁ የከተማ አስተዳደር የሚመለከታችሁ ሰዎች፣ ሰው ላይ ነው የምንሰራው፣ ዜጋ ላይ ነው የምንሰራው። ትውልድ ከሌለ ምን ዋጋ አለው? እነዚህ ሰዎች ነገ የተሻለ ዜጋ እንዲሆኑ፣ አምራች ዜጋ እንዲሆኑ፣ በእውቀት የታነጹ ዜጎች እንዲሆኑ ቢያንስ ከዚህ ሀሳብ እንዲሸሹ ውስጥ እናድርጋቸው። ቢያንስ የተመቻቸ ኤሪያ እንፍጠርላቸው። ቢያንስ በዚህ እንኳን እንካሳቸው። በጣም ተራ ለሆነ ነገር ማለት ለምንም ቤት ይሰጣል፣ ለምንም ነገር ምን ይደረጋል፣ የሚታወቅ ነገር ነው። ቢያንስ እንኳን እነዚህን ልጆች እስቲ እናድናቸው፣ እንታደጋቸው እና ወደ ተሻለ ነገር እናምጣቸው ብዬ እጠይቃለሁ። በተረፈ በውጭ ሀገር የምትኖሩ ኢትዮጵያውያን እስከዛሬም ደግነታችሁን እናቃለን፣ እያደረጋችሁ ነው ያላችሁት። እኛ እውነት ለመናገር ስንቱ ጋር እንድረስ የሀገሪቷ ችግር በጣም ማለት ከሚናገሩት በላይ ለዚች ሀገር ችግርና እንደው ምንችለው እናድርግና እነዚህን ሰባት ልጆች
ወደሚፈልገው ቁም ነገር እናድርስ። ወደ እናንተ ነው ምንጮ፣ ወደ ህዝቡ ነው ምንጮ፣ ወደ መንግስት ነው ምንጮ። ስለዚህ የሚመለከተው አካል ይህንን ነገር ሰምቶ አስፈላጊውን ነገር እንዲያደርግ እንጠይቃለን። ማንም ወቃሽ ማንም ተወቃሽ የለም፣ የጋራ ጉዳያችን ነው። በጋራ ተነጋግረን አንድ እልባት እናድርስ ስላለው እባካችሁ አሁን ይሄ ነገር አሳሳቢ ነው፣ ሲሪየስ ነው። ስለዚህ እያያችሁ ያላችሁት ነገር ከባድ ነው። በዘርፉ ላይ ያላችሁ የተማራችሁም ሰዎች፣ በተለያየ ሙያ ያላችሁ ሰዎች ከእኛ ጋር ሆናችሁ ይህንን ነገር መታገድ አለብን። አንድ እናት፣ ትልቅ እናት ጀግንነቷን አደንቃለሁ። ቢያንስ እኛ ላይ ሆኗል ይሄ ነገር ሌላው ላይ መድረስ የለበትም የሚል ንግግር ስትናገር ሰምቻለሁኝና ይሄ ነገር ስር እንዳይሰድ መታገል መቻል አለብን። እነሱን ከመርዳት ባሻገር ይህን ነገር ልንጸየፈው ልንከላከለው ይገባል። በእኛ ጩኸት ብቻ ወይ ደግሞ በሌሎቹ ሳይሆን ሁላችንም በጋራ በሀገር ውስጥም በውጭ ሀገር ያለንም ሰዎች ይህን ነገር ተጸይፈን ልናቆመው ይገባላለሁ። እባካችሁ ተቀላቀሉን፣ የጋራ ጉዳይ ነው፣ ብቻችንን መሆን አንችልም። ተዋናይት ሸዊት ከበደ ለአዲስ አበባ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ መልእክት አለኝ ስትልም ታሳስባለች። አዲስ አበባ ከንቲባ በተለየ ሁኔታ እሱን ነው መጠየቅ የምፈልገው። ኢንጂነር ታከለ ኡማ እዚህ ሊያያቸው ሊጎበኛቸው ይገባል እነዚህን ሰዎች። ነገ ሰው እንዲሆኑ፣ ነገ ትልልቅ ልጆች እንዲሆኑ ተበታትነው ይደጉ፣ ተለያይተው ይደጉ፣ አብረው መሆን የለባቸውም። ያው እንግዲህ ቤታቸው እዚህ ነው፣ ይሄ ነው ቤታቸው። ስለዚህ ድጋፍ ያስፈልጋቸዋል። ተበታትነው ይደጉ። እነዚህ ልጆች ነገ የት እንደሚደርሱ ስለማይታወቅ በቃ የሆነ ማረፊያ ይሰጣቸው። ለመድኃኒት መግዣ የላቸውም፣ እንኳን እንቁላልና ወተት ገዝተው ልጆቻቸውን ላሳክሙ ይቆሩና ምንም የሌላቸው ሰዎች ናቸው። ስለዚህ ቢያንስ የሚቀመጡበት ቤት ያስፈልጋቸዋል። ተበታትነው የሚደጉ። ከምንም በላይ የሚያሳዝነው የመንግስት ትምህርት ቤት ልጆቹን አልቀበልም ይላል። ይሄ ወሬ ምናምን አይደለም፣ ይሄ በማስረጃ ያየነው ነገር ነው። መሲህን ነገር በደንብ በቃ ህዝቡ ይኸው ይመልከተው። ወሬ አይደለም ወይ ደግሞ ይሄ ትወና አይደለም፣ ይሄ ፊልም አይደለም። እየሰራን ያለ ነው ፊልም አይደለም። እንደ ሰው ህመሙ እንዲገባበት ታክድ ኢንጂነር ታከለ ኡማ በደንብ እንዲገባ ይህን ቀጥታ መልእክት መናገር የምፈልገው ለአንተ ነው። እነዚህ ልጆች ይደጉ፣ መኖሪያ ቤት ያገኙ፣ ይበታተኑ፣ ከየክፍለ ከተማው ይበታተኑ። ምክንያቱም ጠዋት ማታም እየተገናኙ ያሰቡት ያሉት ነገር ይህንኑ ነው። ትምህርት ቤት ተከልክለዋል። ለምን? ሌሎች ልጆች ያበላሻሉ ተብሎ። ይህን ከመስማት ላይ የሚያም ነገር አለ። አሁን የቀባብተን የምናልፈው ነገር አይደለም። እናመሰግናለን፣ ህግን እናመሰግናለን። በቃ ፍርዱን ስላገኘ ሰውየው እናመሰግናለን። ዛሬም ነገም እናመሰግናለን ፍርድ። ምክንያቱም ፍርድ ሳያገኙ የተቀመጡ ብዙ የታመሙ እናቶች በየቤቱ ስለጎበኘን እኛ ይሄ ፍርድ ይበል ያሰኛል። እናመሰግናለን። ግን እነዚህ ልጆች ተለያይተው ይደጉ፣ ቤት ይሰጣቸው። ሰባቱም ሁለቱ ብን ብለው ጠፍተዋል፣ አይታወቁም ያሉበት የሁለቱ ቤተሰቦች። ዘጠኝ ናቸው፣ ሰባቱ ግን አሉ። ልጆቹንም እያየናቸው ነው አሁን። እናቶቹ ግን ቆስለዋል። እናቶች ታመዋል። አረ ወላድ ወላድ ይፍረድ። እውነት ነው፣ ወላድ ይፍረድ። የወለደ አንጀት ያለው ይሄን መስማት ያቅታል። ለእናንተ ለማጋባት የምንፈልገው መርዳት የሚችል ሰው እነዚህን ሰዎች ይርዳ። ክቡር ከንቲባው እባክ እባክ፣ እንደ ሀገር ወዳድ እንደ በቃ እንደ ግለሰብ ቶ እንደ ሰው ህመሙን እንዲጋባብህ እንፈልጋለን። ይሄንን በጓደኞቼ ስም ነው ቀጥታ መናገር የምፈልገው። ቤት ያገኙ፣ መቀመጫ ያገኙ፣ ነግደውም ቸርችረውም መኖር የሚችሉ እናቶች፣ ጀግና ጀግና እናቶች አሉ፣ ዛሬም ድረስ ቆሞ መናገር የሚችሉ በተበታት ነው ይደጉና ይሄ ነገር ከስሩ እንቅረፈው እላለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።